ሰላም ጤና ይስጥልኝ ውድ የዚ ቻናል ቤተሰቦች ዛሬ ጀላችሁ መጣውልክ እንደመግቢያው እንደሰማችሁት ያለው ሙዚቃ በፕሪሚየር ነገሮችን ይጀላችሁ መጥቻለሁ ምንድነው ፕሪሚየር ፕሪሚየር ምንድነው አስቀድመን አንድ ቪዲዮ እንሰራና ያ ቪዲዮ ከጫነው ቀኑ ሰዓቱ ፊክስድ እናደርግና አውቶማቲክ እንዲከፍትልን የሚያደርግ ሲስተም ነው ማለት ነው ጥቅሞቹ ስናይ ምንድነው እንደ ላይቭ ያገለግላል ቻት እናደርግበታል ማለት ነው ሁለተኛ ደግሞ ምንድነው ፊክስድ የሆነ ፕሮግራም ካደረግነው ራሱ አውቶማቲክ እንዲከፍትልን ያረጋል ሌላ ደግሞ ምንድነው የኛ ቤተሰቦች የኛ ሰብስክራይበሮች ምንድናቸው የሚያደርጉት እርስ በራሳቸው እንዲዋዩ ምን ከፍትላቸዋል ነበር መዛመድ ይችላሉ መዋየት ይችላሉ ብቻ እርሶ ሰፋ ያለ ሰዓት ሰጥተው ቪዲዮውን ይጫኑ እርሶ መዛ ካሉ በጣም ጥሩ ያወያዩ በጣም ጠቃሚ ቆልፍ ነው እስኪ እያንዳንዱ ለማየት ሞክራለን ከኤግዛምፕል ጋር የመጀመሪያው ሜተድ ነው መጀመሪያ ቪዲዮአችን ጭናለን ቪዲዮአችን እንደማንም ቪዲዮአችን ጭናለን ሁለት ሜተድ አሳያችኋለሁ አሁን ቪዲዮ እየጫንኩ ነው መጀመሪያ ቪዲዮአችን እየጫን ፊክስል ማድረግ እንችላለን የመጀመሪያ ሜተዳችን እያሳያችሁ ነው ኦኬ ፈጠን አድርጎ አዘለ ዝም ብዬ እዚህ ጋር ፐብሊክ ላርከው እዚህ ጋር አማራጫ ፕራይቬት አንድ ሊስት ፐብሊክ የሚለው እንደ ፍላጎታችሁ ፐብሊክ ፍታርጉት ነው ፐብሊክ ታርጉታላችሁ ፕሊዝ ፐብሊክ ምታርጉት ግን የናንተ 100% እርግጠኛ ሆናችሁ ስራ እኔ ራሴን እየሰራሁት እንደዚህ አይነት ነገር 100% እርግጠኛ ነኝ ምንም እንትን የምወስደው ነገር የለም ሶ እዚህ ጋር ማስጠንቀቂያ ይሰጠናል ልጅ ታች ላይ ከዛ ስኬጁል ምትለው እሷን ሴት ምትለው ክሊክ አድርጋታለሁ ከዛ ስኬጁል አድርጓለሁ ፈለግነው ማለት ነው ስኬጁል አድርጓል 100% የራሴ ስራ ስለሆነ ይሄኛው የምናገረው ቪዲዮ እዚህ ጋር ምናረኩት ሴት አስ ፕሪሚየር ቪዲዮአለሁ ከዛ ማስጠንቀቂያ እየሰጠኝ ነው እዚህ ቦክስ የምታዩት እርግጠኛ ነው ነው የህፃን እንዳይሆን የምናም ደውን እርግጠኛ ነኝ ከዛ ይሄን እርግጠኛ ከሆንኩ በኋላ ወደ ሰዓት ቀን መሙላት መጣለሁ እዚህ ጋር ኖቬምበር 7 ልበለው ኖቬምበር 8 ኦር 7 ልበለው ከዛ በኋላ እዚህ ጋር ልምጣ ሰዓት ልምረጥ በፈረንጅ ነው ኦኬ እዚህ ጋር ልቆረጠው ሰዓት ፊክስ ታደርጋላችሁ ሰዓት የምትመርጡት ግን ፕሊስ በታይም ዞን የሚባል አለ ኢትዮጵያ ውስጥ ካላችሁ ታይም ዞናችሁን አስተካክላችሁ ናይሮቢ ታደርጉታላችሁ ናይሮቢ ሌላ ሀገር ካላችሁ ደግሞ ባላችሁበት ነገሩ አውቶማቲክ የሚቆጥረው ባላችሁበት ሰዓት ነው ዩቲዩብ በመረጣችሁት ሀገር ነው የሚቆጥረው ጂኤምቲ ፕላስ 3 ምትለው ናይሮቢ ትመርጧታላችሁ እዚህ ጋር ጥያቄ ምልክት ካላችሁ ማለት ነው እንቀጥል እስኪ ኦልሬዲ ሰዓት ይሞልቻለሁ ቀን ይሞልቻለሁ ሁሉ ነገር ሞልቻለሁ ስጨርስ ታች ያለችው ስኬጁል ምትለው እነካታለች ሰማያዊ ኦልሬዲ ሁሉ ነገር ታች ሁሉ ቼክ አድርጌያለሁ ሁሉ ነገር አስተካክያለሁ ይህ ፈረስት ሜተር ነው ማሳያችሁ ያሉት አለቀ ስኬጁል ምንድነው ቀጠሮ እየሰጠሁት ነው በዚህ ሰዓት አውቶማቲክ ራሱን እንዲከፍትልኝ ይህኛው አልጠብቀውም ክሎዝ ለዋለሁ ራሱ ቀን ሰዓቱ እስኪደርስ እዚህ ጋር ዩት ኖቨምበር 7 20 10 ሰዓት ከሮብ ላይ ይለቀዋል ቪዲዮ ይለኛል አዎ እዩ ተዝጋኛ ምናቃቸው ቪዚቢሊቲ ምንድናቸው የነበር ድሮ ፕራይቬት ፐብሊክ አንሊስት አዲስ መጣለን ፕሪሚየር ሚል እየጠበቀ ነው ቀጠሮውን ሰዓቱን ጠብቆ ይለቀዋል ማለት ነው ለቀቀው ከ14 ሚኒት ቀረው ይለኛል 14 ሚኒት ደንበኞቹ በጉጉት ይጠብቁታል በጣም የሚያጓጓ ፕሮግራም ከሆነ ይጠብቁታል እሱ ስራውን ይሰራሉ እሱ ሰዓቱ አስደርስ ይለቀዋል ማለት ነው እዩት ዊል ቢንግ ሾርትሊ ትንሽ ሰዓት ቀረው እያለ ነው 60 ሰከንድ ቀረው እያለ ይቀንሳል እዩት ጀመረ አሁን እያለ ሁለት ደቂቃ ስቀረ እንደዚህ እየቀነሰ ሰዓት ይመጣል ደንበኞች በጉጉት የሚጠበቅ ፕሮግራም ከሆነ እንደዚህ አይነት ነገር ብታደርጉ ይመረጣል እዩት ቻት ማድረግ እንችላለን እዚህ ጋር ቻት እዩት መጻፍ ያለው እዚህ ጋር ቻት ታች ላይ እኛ ባለቤት ይኑር አይኑር እኛ ግን ሳብስክራይብ መደራረግ እንችላለን እና ሳብስክራይብ አድርገኝ ደህና ነህ ወይ ባለቤቱ ደግሞ መጻጻፍ ከሆነ ሀይ ብያለሁ ታዲያስ ይለኛል አንዱ ምናምን እየተመላለስን መድንችበት በጣም ጥቅም አለው ተጠቀሙበት አንዳንዴ የግድ ላይቭ አይደለም ግባት ያለባቸው የሰራችሁት ቪዲዮ የሁለት ሰዓት ቪዲዮም ስሩ ጫኑት ደንበኞቻቸው እዛ ጋር ይዛመዳሉ ይጻጻፋሉ የሆነ ጉዳይ ጻፉ እርሶ መሳተፍ ይችላሉ እዛ ውስጥ ማለት ነው
ቻት እየጻፈ ነው ማለት ነው። አይ ቻት እየተደረረገ ነው ሰው። ኢቭን ገና ከቪዲዮ ቀጠሮ ከመረሱ በፊት ራሱ ቻት ሰው እያደረገ ዛ ኮሜንት እየጻፈ መተው ይችላል ማለት ነው። ኦኬ እንዴት ሪስኬጁል እናደርጋለን ማለት ቀጠራችን አንድ ፊክስድ አይደለም መቀየር እንችላለን። አይ በዚህ ሰዓት ልቀየረው ብላችሁ የሞላችሁት ሰዓት መቀየር ይችላልላችሁ ሰዓት ቀኑ ሁሉ ነገር እቺን ክሊክ ታረጋታላችሁ የሞላችሁት ከዛ በኋላ ስትከፍት ኖቬምበር 7 አይደል የነበረ ኖቬምበር 7 የነበረው እዛ ጋር ሰዓቱ 10 ሰዓት ከመናምን የነበረ እሱን መቀየር ይችላልላችሁ ካልፈለጋችሁ። ትራፊክ ፍሎም ይባላል ብዙ ሰው ሊያይልኝ የሚችል ሰዓት የትኛው ነው ብላችሁ የመጀመሪያው እንትን ከሆነ መቀየር ትችላላችሁ። እዚህ ጋር ያለው ሰዓት ይት መቀየር ትችላላችሁ ማለት ነው። እዚህ ጋር ክሊክ በማድረግ መቀየር ትችላላችሁ። ክሊክ ሳደርገው ይት ኖቬምበር 8 1 ሰዓት ከ45 ምናምን ይት ታይም ዞኑ ራሱን አልቀይሮም። ከዛ ጽፌት ሲጨርስ ትለው ሰማያዊ ተናለች እሷን መርጣታለን ማለት ነው። ተመሳሳይ ነው ሜተድ 1 እና ሜተድ 2 ለውጥ ምንድነው? ይሄኛው መጀመሪያ የኔ ስራ አይደለም መጠረጥረው ስራ ካለ አንሊስት አረጋለሁ። ለአንድ ሰዓት ይሆናል ለ6 ሰዓት ለ4 ሰዓት ላይ እንደዛርጋለሁ። ከዛ አንሊስት አድርገውና ኮፒራይት ነጻ ሲለኝ መጥቼ ክሊክ አረጋታለሁ አንሊስት ፐብሊክ ሚለው አድርጋለሁ። ከዛ በኋላ ሴት አስ ብዬ ከዛ በኋላ ተመሳሳይ ቀድም ከሞላ ነው አለ አይደል? እዚህ ጋር ስኬጁሌን ሞላለሁ ቀኔ ሞላለሁ። ፕሊስ አንዲትም የአንድ ደቂቃ ቪዲዮ ካላችሁ መጠርጠር ነው ያለባችሁ። እንት አንሊስት አድርጋችሁ እኔ ለአንድ ቀን ብታስቆዩት ምንም አይደለም አይደል? አንድ አመት 10 አመት እንኖራለን ይያ እና ለአንድ ቀን ትግስት የሚያጣለ አንሊስት ካረጋችሁት ኮፒራይት ካለው ራሱ አይዛችሁ እንደ ኮፒራይት አይቆጥረው። እና እዚህ ጋር ሪስኬጁል የኔ ስራ ካልሆነች ምን አድርጋታለሁ? አንሊስት አድርጌ 24 ሰዓት ከ24 ሰዓት በኋላ አንድ ቀን የሚጨምር ከሆነ ስኬጁሌ አርብ ምለቀው ከሆነ ሮብና ሐሙስ አንሊስት አረጋውና ሮማታ ምን አድርጓለሁ ፕሪሚየር አርጌ ለቀዋለሁ ማለት ነው። ከዛ ሲጨርስ ቀን አስተካክዬ ስኬጁሌን አድርጋለሁ ክሊክ ከዚህ ጋር። ፕሊስ ማየት ብቻ አይደለም ይሄን ቪዲዮ ተጠቀሙበት። እያንዳንዱ ዩቲዩብ የሚያስቀምጠው ቁልፍ ተጠቀሙበት። የዛሬን ይመስላል በሌላ ቀን እስክንገናኝ ደህና ሁኑልኝ አመሰግናለሁ። ታውን ከኛ ጋር ባደረጋችሁት ቆይታ በጣም አመሰግናለሁ። ላይክ ኮሜንት እንዲሁም ሰብስክራይብ በማድረግ ድጋፋችሁን ለሰጣችሁን በሙሉ በጣም አመሰግናለሁኝ። አዲስ ለሆናችሁ ደግሞ የደውል ምልክት ተጫኑ ይያክ ለቀጣይ ይጠቅማችኋል ብለን ያሰብነውን ይዘን እስክንመጣ በሰላም ቆዩልኝ። ሰላም ሁኑልኝ። ባባ